ክቢ ቹቹ ይባላል የመጣሁት ያው እግዚአብሔር በጣም ወደው ነበር ስመጣም በጣም በልጅነቴ ጀምሬ ታማሚ ነኝ ሄዚ ጋር ቆማችሁ መታወኝ ያባበጥኩና እጄ እግሬ ያባበጠ ሰው ነበርኩ ጌታ ይባረክ ከዛ ከመጣሁ በኋላ ነሐሴ 27 ነበር የመጣሁት መጥቼ እዛ ጋ ነው አላውቅም እዛ ጋ ነው ቁጭ ያልኩት አሁን ጌታን ተቀበሉ ሲባል ተቀበልኩኝ እዚህ በዘይት ተጸለየልኝ ወደ ቤት ሄድኩ ማለት ነው ከዛ በኋላ እኔ በልጅነቴ ያው ቤተሰቦቼ በውቃቢ ነው የሚያምኑት በዛር ማለት ነው በመጥፎ ውስጥ ነበረ የሚኖሩት ማለት ነው እኔ በፍርሃት ነው በፍርሃት ፈርቼ ነው ያደግኩት ከአውሬ ጋር ከጅንጀሮ የሚባል ከእባብ ጋር ነው ያደግኩት በጣም ጫካ ውስጥ ዝቋላ ተራራ ማንም ሰው ያውቀዋል እዛ ውስጥ ነው ያደግኩት እና እዛ ውስጥ እያደግኩ እያለሁ በቃ አሁን ቤተሰቦቼ የሚያመልኩትን እሱን ነው እኔ እንትን ተወልጄ ወደዛው ነው የተሰጠሁት ስወለድ ወስደው እዛ ሰጡኝ ቤተሰቦቼ ተወልጄ እናት አባቴ ወስደው ለውቃቢ ነው የሚሰጠው ሰው ሲወለድ ለውቃቢ ነው የሚሰጠው እዛ ጋር ማለት ነው ከተሰጠው በኋላ አያቶቼ ጋር ነው ማድገው አያቶቼ ጋር ተመልሼ እያደግኩ አያቶቼ ደግሞ ያመልካሉ በጨሌ ቦረንትቻ የሚባል ነገር አለ ሳር ቤት አለ የሚካደም በዛ ነው የሚያመልኩት እና አድባር የሚባል አለ ይታረድለታል በዛ እያደግኩ እያለሁ አንድ ጊዜ እዛ አድባር ስር ንፍሮ እየቀቀልኩ ልጅ ነኝ 7 ዓመቴ ነው ተኛው እንቅልፍ ሲይዘኝ ተኛው ስተኛ የሆነ ነገር መጣና ረገጠኝ ጆሮዬንም ይሄንንም ጎኔንም ድቅቅ አርጎ ረጋገጠኝ ብቻዬን ነኝ እንግዲህ ጫካ ነው ብያችኋለሁ ማንም ሰው የለም ግቢ ውስጥ ምኖረው ነው ብቻ ነኝ ከዛ በኋላ ከዛ ስነሳ ደቅቅ ያለው በቃ መነሳት መሄድ መራመድ አልችልም በዳዴ ነበር መሄደው ተመልሼ እንደጻ ከዛ ደግሞ ምን አርገው እንዳዳኑኝም አሻሽተው ምናምን በአርገው ምን እንደሚያረጋው አላቅም ብቻ ዳንኩም ቆሜ መሄድ ጀመርኩ በቃ ተካደም ተባለ ያ ጀበናል እኔ ተሰጠ ያንን ሳር ቤት ጠራርጌ ለቅልቄ እኔ ነኝ የምካደመው ማለት ነው ከዛ አያታችን ወንዶ አያታችን ሲሞት አባቴ ወሰደኝ ወደ ሌላ አገር ስወስድ የእንጀራናቴም በጣም እስካሁን ድረስ እዛው ውስጥ ናቸው አምላኪዎች ናቸው በጣም እና እዛ ሄድኩኝ ዘም የባሰ ነው ግን አልካደምኩም እዛ ሚካደሙ ስላሉ አልካደምኩም ከዛ በቃ እቺ ልጅ ወደ ከተማ ገብታ ተማር ተባለ ወደ ከተማ ሲያመጡኝ እኔ መማር አልችልም መብራሳ ያስታውከኛል አይኔ ሁሉ አይሰራም ጭንቅላቴ ሁሉ ትምህርት አይገባውም በቃ ምንም አላውቅም ተመልሼ ወደ ገጠር ተመለስኩኝ ስመለስ ካኔ የማይመጥነኝ ሰው እኔ የ14 አመት ሆኜ የማይመጥን ትልቅ ሰው ተዳር ተመስርቶ ማለት ነው እኔ ምን አውቃለሁ ያው ሳላስበው ሆዴ ውስጥ ጽንስ ተፈጠረ ጽንስ ሲፈጠር ቤተሰቦቼ በጣም ጣሉኝ ያው ድሮም እስከዚህ ማይወዱኝም አባቴ ማይወደኝም ጣሉኝ እንዳልመለስ አያቶቼ የለም በቃ ሞተዋል ማጋልመለስ ያው መንከራተት ህይወቴ ተበለሻሸ ህይወት ነው በጣም ሚያሳዝን ህይወት ገጠመኝ ከዛ በኋላ ያንድ አመት ልጅ እጄ እንከራተት ነበር ሜዳ ላይ በቃ እንከራተታለሁ አሁን እዛ አምልኮ ደሞ የሆነ ሌላ ቦታ አምልኮ አለ ባለቤቴ የወለደልኝና የኔ ቤተሰቦች የእናቴ ቤተሰቦች የሚያመልኩበት ቦታ ሄድኩ እዛም ዘይድ እዛ ከዛ ስመለስ ያንድ አመት ልጅ አዝያለሁ ከዛ ስመለስ ትልቅ ወንዝ ተሻግረን ነው የምንሄደው ያንን ወንዝ ስደርስ በቃ ከዚህ በኋላ አልኩኝ እኔ ከዚህ በኋላ የኔ ህይወት ምንድነው ብቻዬን በጠራራ ፀሐይ ሄድኩኝ እዛ ወንዝ ውስጥ ገብቼ በቃ ደሜንም እንደዚህ እንደው አፍሰው ድንጋይም ሆዴ ውስጥ ከተት ሁለተኛ ልጅ ሆዴ ውስጥ እንዳትፈጥር ከተት እንደዚህ ድንጋይ አርገው ሆዴን ብዬ እዛ ወንዝ ውስጥ ውሃውን እየረጨው ውሃውን እያፈሰስኩ አደረኩ ማለት ነው ከዛ ራሴ ረጋምኩት ማለት ነው ከዚህ ትንሽ ራመድሰን የሆነ እንደ መብረቅ ነገር መጥቶ መጣኝ ጭንቅላቴ ሁለት ቦታ ተፈለጠ እግሬ ተያዘ እጅጄ ተያዘ በቃ ከልጄ ጋር መንገድ ላይ ልሞት ሆነ የትም አገር በቃ የሰው አገር ነው ልሞት ሆንኩኝ
ከዛ በኋላ እንደምንም ሄጄ ሶቪየት ደረስኩ ሶቪየት አሳደሩኝ ከንዲ እንደ አይነት ቦታ ነው መጣው ወይ ከዛ ነው መጪው ነይ ግቢ ብለው አሳደሩኝ አዋሉኝ እስከምድን እዛው ሆንኩኝ ከዛ ስድን በቃ መቆም ጀመርኩ ወደ አገሬ ገባሁ ማለት ነው ወደ ዝቋላ ገባሁ ማለት ነው ገባሁኝ እዛ ያለው በቃ እዛ የሄድኩበትን ቦታ ይሄ ሰውዬ ይገልሻል ትታሽው ሂጂ በቃ ሊገልሽ ተዘጋጅቷል አለኝ እኔ ወደሱም አልገባሁ እንደዛ ወንዝ ላይ ራሴን ረግሜ ከዛ በኋላ ወደ አገሬ ገባሁ ወነተም ደሞ ሊያርደኝ በመጥረቢያ ሁሌ በቃ አንገቴ ላይ ቆሞ እንዲ ሲለኝ ጮሃለሁ እንዲ ያነሳ በመጥረቢያ እንዲ እንትን ያረገኝ ነበር ሊቆራርጠኝ ሁለት ቀን እንደዚህ ሊቆራርጠኝ ነበር እኔ ወደዛ ወደ ቤቴ ንብራቴ ምንም አላልኩ ወደ አገሬ ገባሁ ወደ ዝቋላ ገባሁ ማለት ነው ከዛ በኋላ የተራገምኩት እንግዲህ እርግማን ያን ጊዜ ነው እዛ አልተመለስኩም እኔ ልጄን ይዤ ተንከራትቼ ልጄን አሳደኩኝ እየታመምኩም አልቀመጥም እሰራለሁ እለፋለሁ ምሰራው ነገር የት እንደሚደርስ አላውቀውም በቃ ይጠፋል ከእጄ አሁን ያስኩስል ይሁን የለም እለፋለሁ ነግዳለሁ ግን የለም እንደዛ ስልስል በቃ ልጄም እያደገች መጣች ከዛ ወደ አዲስ አበባ መጣሁ ወደ ዘመዶቼ ጋር እዚህ መጥቼ እያለሁ ያው ልጄንም ሄጄ አመጣሁ ከአያቶቿ ጋር የኔ እድል እንዳይገጥማት ሄጄ ምንጭቅ አርጌ አመጣሁ ያሳደጓት አያቶቿ ጋር ማለት ነው አመጣሁ እሷን እያስተማርኩ እለፋለሁ ምንም እለፋለሁ እታመማለሁ እግሬ ያብጣል እጄ ያብጣል እናደዳለሁ ማልቀስ ነው የኔ ስራ ማልቀስ በቃ እና ሆዴ ውስጥ ሁሉ እያበጠ መጣ እያደገ እንደ ወፍ ይበራል እዚህ ጋር ከዛ መጣው እንደዚህ መጣው ሽንቅጥ ብዬ እዚህ ጋር አብጦ ይሄን ያክል ነበር ከዚህ ጋር ሆዴ የለኝም ሆዴ እዚህ ጋር ነው እጄ ያብጣል ይሄም መጣውት እጄ አሁን ያባበጠ ነበር እንደዛ ነበር ምን ወሮው በቃ ከዛ በኋላ ደግሞ ወደዚህ ሀገር መጥቼ እያለሁኝ አሁን ሆነ ያ ያበጠ ወደ እሪ የሚባል በሽታ ወደ ታይፈስና ታይፎይድ በሽታ ተቀየረ እሪ በቃ ወገቤ ችያል ሄደም ከዚህ እጄ እዛ ጋር ቁጭ ነው ከዛ ደግሞ ወይ በታክ ወይ በጋሪ በመናም ካልሆነ በስተቀር አልሄድም እና በቃ ወገቤም እንዴት አለጥቼ ሆዴ እንዴት ተነፍቶ ነው የሚሄደው እንደዛ ሙኝ መልፋት ነው የኔ ስራ መልፋት በቃ ሌት ከቀን ነው ምላፋው መስራት መነገድ መሮጥ እንጀራ መጋገር መሸጠላ መጥመቅ መሸጥ ነው የኔ ስራ በቃ ኑሬ የተቃጠለ በእሳት የተንገበገበ እና እንደዛ የኔኩ ያው ልጄን አስተምሬ ጨረሰች ዩኒቨርሲቲ ገባች ዩኒቨርሲቲ ስትገባ እንዴ የሷ ልጅ እንዴት ነው የዚች የጠላሻጭ ልጅ እንዴት ዩኒቨርሲቲ ትገባለች በሚል ልጄን ይሆቷን አሰናከሏት እዛ ያለች ዩኒቨርሲቲ ያለች በቃ ታመመች መጀመሪያ ግን እዛ ዩኒቨርሲቲ ሳትገባ ገና አንድ አመት ሲቀራት እኔ ይሄን ጨለም አላምንም ጨለም አደረኩ እኮ ደሞ ወስጄ አራኩኝ ይሄን ጨለም አላምንም እኔ በምንም አላምንም ብዬ ወስጄ ጣልኩ እኔ ምን አገባኝ እንደዚህ አይነት ጣጣ ውስጥ መገባ እኔ ነገ በሞት ለልጄ ይሄን ማሳደረው ብዬ ጣልኩ ከጣልኩ በኋላ ልጄ እዛ ስደርስ ታመመች ዩኒቨርሲቲ ገብታ ባህር ዳር ላይ ስትታመም በቃ ያሉ ሰዎች ደሞ ይሄንን እምነት የሚያቁ ሰዎች አንቺ እኮ ጨሌ ስለጣልሽ ነው ልጅሽ የታመመችው እንደዚህ የሆነችው ይሉኛል እኔ ከዚህ በኋላ ጨሌ የሚባል አላምንም ከሞተችም ትሙት አላምንም በቃ ወደ እግዚአብሔር ነው እንጂ ወደ ሌላ አላምንም ብዬ በቃ አላደርግም አልኩኝ ፍጹም ገዝቼ ወደ ቤቴ አላመጣም እንደገና ገዝቼ አላመጣም በቃ እንቢ አልኩ ብዙ ሰው ሲጠይቀኝ እንቢ አልኩ ከዛ እሷም ታማ ያው መጨረሻ ላይ በእሷ በምንም አታም ነበር ይሄ ለኔ ብለሽ ጠንቋይ ቤት ለኔ ብለሽ ቃልቻ ቤት አትሂጂ እኔ እግዚአብሔር አለኝ ትለኛለች ሄጄ በውሃም በባዝሊን የሚባል ነገር አለ በቀለበት የሚባል ነገር አለ በሱ አድርጌ ሳመጣ አታምንም እኔ እግዚአብሔር ከፈወሰ ይፈውሰኝ አራ ልጄ ትሞችብኛለሽ እኔ እንደዚህ ካላረኩልሽ እንደዚህ ከዛ ሲጨንቃት ደሞ ሄጂ ትለኛለች ሳመጣው ደሞ አላምንበትም ትለኛለች እንደዛ ይሆነች ይሄው ዛሬ ድና ከዛ ይወትም ወጣ ስራ ምዛ ሁለት ልጅ ወልዳልኛለች እግዚአብሔር ተመሰገነ ይሁን የኔ ለፋትም ከንቱ አልቀረም የኔ ጠላ መጥመቅም እንጀራ ጋግሮ መሸጥ ከንቱ አልቀረም እግዚአብሔር ልጄ ዛሬ ስራዬ መንግስት ስራዛ ልጅም ሁለት ተዳርዛ ሁለት ልጅ ወልዳ አለች እኔ ግን በዛን ሰዓት
አረግዛለሁ ለሊት ጡቴ ይፈሳል ምጤ የማይጠና ወልዳለሁ ግን ሲነጋሳው የለም ሁሌም እንደዚህ ነው ወልዳለሁ በቃ ሁሌም ሲነጋ ግን የለም ምንድነው ይያልኩ ሰቃይ ነበር ከዛ በኋላ ልጄ ስትወልድልኝ የልጄ ልጆች ያቀፍኩ እየተደሰት እግዚአብሔር ክብር ለሱ ይሁን ልጄ ልጆች አጠባለሁ አቅፋለሁ እስማለሁ እግዚአብሔር የተመሰገነ ይሁን ከዛ በኋላ ያ ታይፈስ የሚባል ታይፎይድ የሚባል ሪም የሚባል በሽታ ለ10 አመት አሰቃየኝ በቃ ምን ጊዜም እኔ በሽተኛ ነኝ ብያቸዋለሁ በቃ አንድ ቀን ይዳንኩበት ቀን የለም ግን ተኛው ብዬ አልተኛም ያ ደሜም እንደዛው እየፈሰሰ ቀጠለ ለ30 አመት ማለት ነው 30 አመት ፈሰሰኝ ከዛ የዛሬ 5 አመት ራሱ ቆመ የዛሬ 5 አመት በቃ ቆመ በቃ ከዛ በኋላ የታይፎይድ ታይፈስ የሚባል ነገር ያሳብጠኛል ጀንም ግሬንም ሆዴንም ወገቤም ያብጣል በቃ ተቆጣጥሮኛል ማልቀስ ነው እኔ ማልቀስ ነው ከልጅነቴ ጀምሬ አለቅሳለሁ ለምን እንደማለቅስ አይገባኝም ብቻ አልቅሽ ለሊትም ተኝቼ እንባዬ ይፈሳል አለቅሳለሁ ቀንም ሲሄድ የሆነ ነገር ካናደደኝ ሙሉ ቀን ሳለቅስ ነው ሙሉው እንደዛ ሆኜ ነሐሴ 27 እዚህ ጋር መጣው ጌታን እዚህ ጋር አገኘው ጌታን ተቀበልኩ በዚህ ጸለሁልኝ ወደ ቤት ገባው ያ አሁን መታውኝ እንደዚህ ሽንቅጥ ብዬ እጄግሬ አምሮ መታውኝ ያበጠ እኒ ሆዴ የተነፋ እዚ ይሄ ሆድ እዚ ጋር ነበር ከዚ ጋ መጣው እዚ ጋር ቁጭ ብሎ ነበር አሁን ይው ትክክለኛ ምንም የሚያመኝ ነገር የለም ማምጦ ከውስጥ ያለቀ ክብር ለጌታ ክብር ለጌታ ነኝ ከዛ ሁሉ አወጣኝ ክብር ላንተ ይሁን ዳንኩኝ ይኸው የማማ ዛሬ ጋራ ሮጣለሁ ሲሄድም ድሮ ጋሪ ባጃጅ ጠብቄ ነው ዛሬ በግሬ ነው ምሮጣው እግዚአብሔር ደግሞ ያልታሰበ ቁጭ ብዬ 5 አመት ሙሉ ምንም ስራ የለኝም ቁጭ ብዬ ነበር ገና እግዚአብሔርን እቀበለዋለሁ እጂ እግዚአብሔርን እንደዚህ በቲቪ ያየው ብቻ አልቀርም እቀበለዋለሁ ስል ምንም ሳልማር እግዚአብሔር ስራ ሰጠኝ እየሰራሁ ገባለሁ ገና መጥቼ እግዚአብሔርን ሳልቀበል ለኔቲ ስራ የሁለት አመት ስራ ፈርሜ ስባል የመንግስት ስራ ነው የሁለት አመት ስራ ፈርሜ እየሰራሁ እየወጣሁ እገባለሁ ክብር ለሱ ይሁን ከዛ በፊት ግን ስራ የለም ምን የለም የባለቤቴ እጅ እየጠበቁ መቀመጥ ነበር ንግዱንም ያው ትቻለሁ ስላመመኝ ተውኩ በቃ ምንም አልሰራም ቁጭ ነው እና ክብር ለሱ ይሁን ክብር ለጌታ ክብር ለኢየሱስ ይሁን ጌታ ይባረክ አሁን ሁሉ ሰላም ነው ተደብቄ ነበር ቴሌቪዥንም ማየው ባለቤቴ በር ቆልፌ እሱ ከውጭ ሲያንኳኳ ቶሎ ብዬ ቀይሬ ደሞ ከፍታለሁ በሩን ማለት ሁለቴ ቆልፌ ከፍቶ እንዳይገባና እንዳያይ ተደብቄ ቸርች ስመጣ ደሞ ስብሰባ ሄጃለሁ ነው ምለው ተደብቄ ነው መጣው ከዛ ቋግሜ 4 ላይ እዚህ ጋር ጾም ጸሎት ተደርጎ ሲደረግ እግዚአብሔር ሰው እንዳትዋሹ ሲሉ በቃ ገብቼ እናገራለሁ አልኩ ስናገርም ምንም አልተባልኩም ይመታኛል ይቀጠቅጠኛል ይገለኛል ብዬ ነበር ከዛ ምንም አልተባልኩም ዝም አለኝ ከዛ በኋላ እንፈታለን አለኝ እኔ ምን ቸገረኝ ታዲያ በትፈታኝ ብዬ እኔ ምንም አልመሰለኝ ዝም አልኩኝ አሁን ግን ትራንስፖርት ስጠኝ ጂሰስ ቲቪ ሄዳለሁ ስለው ይሰጠኛል አብረን መንገድ ድረስ እሱ ስራሴን መንገድ ድረስ እንመጣለን ማለት ነው እግዚአብሔር ክብር ለሱ ይሁን በቃ አሁን ግልጽ ቻይናኑን አይል እንጂ ጂሰስ ቲቪ ያልኩ የተርኩ አይጠይቀኝም እኔ እንትንሽን ሃይማኖትሽን አልጋራሽም እንደፈለግሽ ሁኚ ግን በቃ ለራስሽ ብቻ እመኚ ይለ አንተስ ስለው እኔ እግዚአብሔር ባለ ጊዜ ይጥራኝ ይላል ጌታ ይባረክ ልጅሽስ እንዴት ናት እዚህ መጣ ነበር ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን መጣ ነበር እስኪ እንዴት ናት ልጄ በፊት ያው እሷ ከኔ በፊት ቆይታለች እግዚአብሔርን ከተቀበለች አሁን ደህነት እየተማረች ነው ከዛ ሁለታችንንም የሚያመን እንግዲህ ያ ታይፎስና ታይፈድ እሷንም ሲያመጥ እኔንም ያመኛል ጉሮሯችንን ነው የሚያንቀን
ሚሊያን ቀን ይተጋገረናል እሷ ሆስፒታል ትወሰዳለች እኔም ወደ ሐኪም ቤት ነው ያን ቀናል ሁለታችንም አሁን ራሱ አሁን በግንቦት በሰኔ ወር እንደዚህ ያረጋት ነበር እሷንም እኔንም ማለት ነው አሁን ከግንቦት ወር ጀምሮ እኔ ሐኪም ቤት ይጃላቀም እሷም ሄዳ አጣቀም ተፈውሳለች በቃ ፈውሷታል ከዛ በሃያ አንድ ጃት መጣው ነይ እዛ ኒድ ብዬ እዚህ ጋር ነበር ቁጫን ነው ያው አምልከን ማታ ሲመሽብን አንድ ሰዓት ተኩል ላይ ያው ሩቅ ስለሆነ ሄድን ያው ተካፍለን እና ታመታለች ከዛ በኋላ በጣም ልዩነት አለው በጣም ደህና ናት በቃ ደህና ናት እግዚአብሔር የተመሰገነ ይሁን ምንም ደህና ናት ሁሉ ሰላም ሁሉም ሰላም ታሪክ ተቀየረ ተቀየረ ደስተኛ ሆንኩ በቃ ተኝቻ አድራለሁ ለሊት ለሊት ተነስቶ የሚቀሰቅሰኝ እንደዚህ ሆዴን የሚዘኝ ሁሉ አሁን ተኝቼ ነው ማድረው በቃ ተኛለሁ በፍተኝ ተነስቼ አለቅሳለሁ ሳለቅስ አድራለሁ ይነጋል አሁን ምንም የሚያስለቅሰኝ ነገር የለም እንደዚህ የሚዘኝም ነገር ትቶኛ ሁሉ ነገር ትቶኛል አሁን በሃያ በሁለት ማለት ነው እዚህ እግዚአብሔር ሰው ጸሎት እያረጉ እንደዚህ በሉ እንደዚህ በሉ ያንን ባላስተውስም ማታ ላይ ወደ 12 ሰዓት አካባቢ ነው እና ምን ነኪ ነኪ እንዳለኝ አላውቅም የነብይ ኤርሚያስን እጅ በቴሌቪዥን እንደዚህ ናካውት እንደዚህ ሮጬ ናካው ስናካ ወደ ላይ ሊለኝ ታገለኝ ከዛ ወይ ጩሂ በቃ አልቅሺ በቃ አልቅሺ ለቅሷለኝ ምን አስጨነቀ ነገ ይሄዳለው ብየው ጆመጣ ያው የቀረው ኮስቴ አልቅሶ የማስለቅሰኝ መንፈስ ነበር ላይ ወጣ በቃ ናከበለስ ይሁን ክብር ለጌታ ክብር ለኢየሱስ ይሁን እኔማ ደህነት እየተማርኩ ነው ተስተካክያለሁ ድሮ ከሰው ተጣይ ተደባደቢ ተሳደቢ ይለኛል አሁን ከነሐሴ ወር ጀምሮ በቃ ሲናገሩኝም አሁን ስለ እንትን ሳስብ ቲለም ነበር እንደዛ ሆነው ሲናገሩኝም መሻሻለሁ በቃ አልናገርም ያው ደህነት እየተማርኩ ነው እጠማቅ ማለት ነው ጌታ ይባረክ ክብር ለእግዚአብሔር ይሁን ጌታ ይባረክ ሁሉ ሰላም ሁሉ ሩሮሽ ላይ ያለ የለም ከግንቦት ወር ጀምሬ አሞኛቅም ናሴ መጣው በቃ ጣፋ ከላይ ላይ አመኝ ምንም ኔ ሐኪም ቤትም መድኃኒትም ውጭ አላውቅም ጉንፋንም ዞኝ አያውቅም ጌታ ይመስገን ስሜ ቹቹ ክፍሉ ባላለሁ እና እኔ ስመጣ ናሴ 27 ቀን ነው እዚህ ቤት የመጣሁት በጣም በሽተኛ ነበርኩኝ ህመምተኛ ነኝ ከልጅነቴ ጀምሮ ህመም ነው ያለብኝ በቃ ህመምተኛ ነኝ እና ቤተሰቦቼ ደግሞ በመጥፎ ነገር ነው የሚያምኑት በሰይጣን በውቃቢ በአመችሳ እኛ ተወልደን ለአመችሳ ነው የምንሰጠው ተወስዶ እዛ ክርስትና ምናምን አናቀም እዛ ተወስደን እንሰጣለን ከዛ በኋላ ስንዳርም እሱ ሲመርቀን ነው የምንዳረው ከዛ በኋላ ያለው እንግዲህ ህይወት ምስቅልቅል ያለ ህይወት መኖር ማለት ነው እዛ አያቶቼ ቤት ነው ያደኩት አያቶቼ ደግሞ በቦረንትቻ የሚባል አለ ውቃቢ የሚባል አለ እዛ ውስጥ ነው ያደኩት እኔ ሳድክ በቃ ብቻዬን ጫካ ውስጥ ነው ቤታችን በጣም ጋራ ላይ ስለሆነ ጫካ ነው ዝቋላን ተራራ ማንንም ሰው ያቀዋል እዛ ውስጥ ነው ያደኩት ከጅንጀሮ ከጅብ ከነብር ከእባብ ጋር ማለት ነው ከዛ በኋላ እንደዛ የሆንኩኝ ይያለው ያው ብቻዬን ነው ግቢ ውስጥ ሰው አልነበረም እኔ ብቻ ነኝ እዛ የ7 አመት ልጅ ሆኜ እኔ ብቻ ነኝ ምኖረው አሁን ላሳጥረውና ከዛ አሁን ንፍሮቀቂ ተባልኩ ንፍሮ አድባስር ተጥዶ እየተቀቀለ በቀል ተሰጥቶ ነበር እኔ ልጅ ነኝ 7 አመት ይሆነኛል ይሆን ነው በቃ
እንቅልፍዞኝ እዛው ተኛው ስተኛ መጥቶ የሆነ ነገር ረገጠኝ እዚህ ጋር በቃ ድቅቅ አርጎ ረገጠኝ ማለት ከዛ ስነሳ ምንም ራሴን አላቀም ሰው የለም ያው ብቻዬን ነው ጫካውስ ማንም የለም ከዛ ተነሳሁኝና ግሬሽ ባሆኖ በቃ ተመልሼ እንደ ጻለች በዳዴ መሄድ ጀመርኩ በዳዴ ተመልሼ ሲሄድ ሲሄድ እነሱ ደግሞ ምን እንዳደረጉ አላቀም ጌሻ ማምጣታው አሳሽተውኛል የሆነ ጊዜ ትዝ ይለኛል የሆነ ሽማግሌ የመጣ ያሸኝ ነበር ቆሜ መሄድ ጀመርኩ ቆሜ መሄድ ሲጀምር በቃ አሁን ተካደም ተባለና እዛ ጎጆ ውስጥ ገብቼ ካድሚ ተባልኩ እየካደም ያያቴን ቋቢ ነው ካደመው እየካደም ከዛ በቃ አያታችን ሲሞት ብቻችንን ቀረን ሰዓት ወንዳታችን ሲሞት አባቴ ጋር እዛ እዚ ብቻዋን ከመትኖር ተብዬ አባቴ ሌላ ቦታ ነው እኔ ያሳደገኝ አባቴ አይደለም ሌላ ቦታ ነበር አባቴ ጋር ተወሰድኩ ማለት ሄድኩኝ እዛ ስኖር እዛ በቃ ከዛ በኋላ መስቀልቅል ያለ ህይወት ነው እኔ ህይወት ከልጅነቴ ጀምሮ እዛም እነሱ በጣም ኃይለኛ በመንፈስ ነው የሚያምኑት በቃ በጣም መጥፎ ውስጥ ናቸው አሁንም እንደዛው ናቸው ማለት ነው የኔ ወንድሞች አሁንም እንደዛው ናቸው እኔን እግዚአብሔር አውጥቶኝ ነው ወደዚህ የመጣኝ እነሱ አሁን በዛ በጥንቁልና ውስጥ ነው ያሉት እና እኔ ደግሞ እግዚአብሔር አውጥቶኝ ወደዚህ እኔ እነሱ ጋር ብዙ አልሄድም ከዛ በኋላ እድሜ ሳይደርስ ወለድኩ ማለት ነው ፔሪድ ማየው ልክ ከረገጠኝ ጀምሬ ህፃን ልጅ ነኝ ፔሪድ ፈሰኛል በቃ ለጉድ ያመኛል ፈሰኛል ከዚህ ከግራና ቀኝ ያመኛል እንደዛ ይሆንኩኝ አደኩ ያው 15 አመት አካባቢ ላይ አረገዝኩማ ከማይመጥነኝ ሰው አርግዤ ወለድኩ ማለት ነው ከማይመጥነኝ ለኔ አያት የሚሆን ሰው ጋር ማለት ወለድኩ ያችን ልጅን በቃ በሶስት ቀን ነበር አምጪ ተገላገልኩት ከዛ በጣም ብስጭት ደረሰብኝ ተበሳጨት በየሰሰብ ሁሉ ጣላኝ በቃ ከማይሆን ሰው ወለደች ተብዬ ማለት ነው እኔ ፈልጌ አይደለም ብቻዬን ስንከራተት ነው ያገኘኝ ሰውየው እና በዛ ውስጥ ይያለሁኝ እኔ በቃ አሁን እነሱ ደግሞ የባሌ ቤተሰብም የኔ ቤተሰብም የሚያመልክባት ቦታ ነበር እዛ ሄጄ ስመለስ እንከራተታለሁ በቃ እዛ ሄጄ ስመለስ የሚያመልኩት ቦታ ማለት በጣም ኃይለኛ ቦታ ነው እዛ ሄጄ ስመለስ ተበሳጨው ሰውየው ጋር እንዳገበያልኝ ሰውየው ጋር ያመናፍስቱ ሰውየው ጋር እንዳገበያል ለምን ሰውየው በመጥረቢያ ሊቆራረጠኝ አንገቴ ላይ ቆሞ ነበር ልጅ እንዳያስኩ ማለት ነው የወለደልኝ ሰው በቃ እሱ ጋር እንዳትገቢ ከዚህ በኋላ ትሞቻለሽ ይገልሻል ሂጅ ጥፊ ተንከራተሽ ቢ ልጅሽ ታድጋለሽ ምንም አትሆናለኝ እሱን አመንኩኝ በቃ ዝም ብዬ እኔ እሱ ጋር አልተመለስኩም ንብረትም አልጠየቅኩም ምንም የጠየቅኩት ነገር የለም ወጥቼ በዛው እዛ የሚያድሩበት ቦታ የሚመለክበት ቦታ ድርሼ ስመጣ ወንዝ አለ ትልቅ ወንዝ ከዛ ያንን ወንዝ በቃ የኔ ህይወት አበቃ የኔ ህይወት የተጎሳቆለ ኑሮ ነው የምኖረው ስለዚህ እኔ ለልጅ አትስጠኝ ድንጋይ ሆዴ ውስጥ ክተት ደሜንም እንደዚህ እንደ ውሃ አፍሰው ብዬ እንደዚህ ውሃውን ቀና እያረው ወንዝ ውስጥ መሀል ላይ ቆሜ ውሃውንም እንደዚህ እያፈሱት እንደዚህ ይፍሰስ የኔ ደም አልኩ ድንጋይ ሆዴ ውስጥ አስቀምጠ እንዳልወልድ ሁለተኛ አልኩኝ ከዛ ትንሽ ሄድ እንዳልኩ ጫካ ነው ወንዝ ነው ወንዙን ሳልፍ ወንዙን ተሻግሬ እንዳለፍኩኝ ወደኩ የሆነ መብረቅ ነገር መጥቶ መታኛ ናቴን በቃ መታኝ ኃይለኛ መታኝ እግሬን ሽባረግኝ መታኝ ከዛ ሶቤት ተጠግቼ ከዛ ከጫካው ጥቼ ሶቤት ተጠግቼ ለሶስት ቀን እዛ አደርኩ ልጄን እንዳያስኩኝ የአንድ አመት ልጅ ነበር ያስኩት ጡቴ እየፈሰሰ በቃ ራሴን አላቀም እዛ ሶቤት ገብቼ ተኛው ለሶስት ቀን ማላቃቸው ቤት አስጠግተውኝ አሳደሩኝ ሲሻለኝ ወደ አገሬ ገባሁ ማለት ነው ደዝ ቋላ ገባሁ በቃ ገባሁኝ ከዛ በኋላ ህይወቴ የተበለሻሸ ነው በጣም የተበለሻሸ ኑሬ የተበለሻሸ በቃ መታመም ነው ያናድደኛል ያስለቅሰኛል በጣም ነው ማለቅሰው ያ ድንጋይ ሆዴ ውስጥ እያደገ መጣ በራሴ አፍ ራሴን ይረገብኩት ማለት ነው እና አደገ እዚህ ጋር ደረሰ እዚህ ጋር ምን እንደ ወፍ ይበራል በቃ በጣም ነው የሚበራው እዚህ ጋር ሆዴ አሁን ዛሬ እንደዚህ ሽንቅጥቅጥ ብዬ የምታውኝ ክብር ለሱን ምሮኝ ነው እዚህ ጋር እንደዚህ ብጥ ብሎ ይሄ ጀም ያብጣል እግሬም ያብጣል በቃ መሄድ ትንሽ ደቂቃ መሄድ አልችልም ወገቤም ያብጣል ያመኛል
በቃ በጣም ታማሚ ነኝ ታማሚ እንደዛው ምንም ያለው ብዬ አልተኛም እሰራለሁ በጣም እሰራለሁ እናግዳለሁ እሰራለሁ ልጅ ለማሳደግ ልጅ ለማስተማር ማለት እሰራለሁ እሰራለሁ ከዛ መጥቼ አዲስ አበባ ገብቼ አሁን አዲስ አበባ ከወጣሁ 25 አመቴ ነው ሌላ ባላ ገባሁ ያ መውለድ ኬት ይምጣ ቀረ በቃ በህልሜ አረግዛለሁ ወልዳለሁ ሲናጋ ይያለም ልጁ ጡቴ ይፈሳል ወልዳለሁ በቃ አርግዤ መጤም ወዲያው ነው ማምጬ ወልዳለሁ ሲናጋ ግን ስባንን ግን ይያለም ከዛ በኋላ ታውኩት ነው ሁሉንም ነገር ታውኩን ጨሌ አምልኪ ተብዬ ጨሌ አንገቴ ላይ አድርጊ ተወልጃለሽ በቃ ተብዬ አራኩኝ አደረኩ ያን ጨሌ አላቀውኝ ከዛ በድጋርጌ እንደዚህ እንደዚህ አርገሽ አንገትሽ ላይ አርጊ ተባልኩ አንገቴ ላይ አራኩኝ ከዛ ሳይሉልድም ሳይሉልድም ነው ለምንድን ነው እንቆሻሻ ነገር ተሸክም የሚሄደው ይወስጄ ነው ወደ ሌላ ቦታ ወስጄ ጣልኩት ጣልኩት እሱን ማልፈልግም እንዲህ አይነት ነገር አላምንም ይሄ ጣልኩት ከዛ በኋላ ደግሞ ልጄ ዩኒቨርሲቲ ስትገባ ታመመችብኝ ስትታመም አየሽ ጨሌ ጥለሽ ልጅሽ ታመመች ልትሞት ነው አሉኝ ብትሞት ትሙት እንጂ ነው ጨሌ ድጋሜ ወደ ቤቴ አላመጣም በቃ ይቆሻሻ ነገር እኔ አላመጣም ብዬ ሁሉም ሰው ሲነግረኝ አላመጣም በቃ እንደዚህ አይነት ነገር አላምንም ከዚህ በኋላ አላምንም አልኩኝ ታውቁ ታውቁኝ ከዛ በኋላ ያው ልጄ ታመመች ተታመመም አንዳንድ ነገር አንዳንድ ቦታ እየወሰርኩኝ እንተሰል ልጄ ያው ድና ተመረቀች ተተመረቀም ደሞ አሁንም ቤት ውስጥ ቆጭ ብሎ የተመረቀችለት ቆጭ ብሎ ጠበቃት ሲጠብቃት አሁን ምንድነው ማረገው ብዬ ከሰዎች ማማከር ጀመርኩኝ ያስጮሃታል በቃ ታመመች በጣም አሁን ምንድነው ማረገው ብዬ አጎቴ መጣ ያባቴ ዘመድ አሁን ሾክን በሾክ ነውና ጠንቋይ ቤት ይጅና እነሱ ስላስደገሙብሽ ጠንቋይ ቤት ይጃለኝ እንዴ ይሄም አለ እንዴ ቢየን ጠንቋይ ቤት አላቀም ነበር ጠንቋይ ቤት ይርኩ ያንን ጠንቋይ ስጠይቀው አዎ የሰው እጅ እንዲያርጎብሻል በንዲ ነገር ይተዋታል ቀለበት አምጪ ምናምን አለኝ ያንን ቀለበት ሰጠው እሷ ግን ውስጧ አያምንም ነበር ምንድነው ይሄ ትለኝ ነበር በቃ ልጄ እንደዚህ ቢሆን ጥሩ ነው ይያልኳት ያንንም ቀለበት እሷ አውጥታ ጣለች አስጠላት ተወች ከዛ በኋላ ሁሉንም ነገር ተተን ቆጫን በቃ እኔ ህመሜ ቀጥሏል እየቀጠለ ነው አባበት ኮዲ አበጠ እጄ እግሬ አበጠ ከዛ በኋላ ታይፎድና ታይፎስ ለ10 አመት ከላይሌ ሳይሄድ አብጣል አሁን አንዱ ሐኪም ቤት ሄድኩኝ ከዛ ሐኪም ቤት ሲሄድ እኛ ያንቺን በሽታ እንደውም አናቀው እስቲ ወደ ሆስፒታል ይጂ ወደ ሆስፒታል ላኩኝ ከዛ በኋላ እሪ ነው አሉ እሪውንም መዳኒት ታዘዙልኝ እኔ እሪውን መዳኒት ሲጨርስ ያው አባብጬ ቤት ውስጥ ቁጭ ላለሁ ትንሽ መንገድ አልሄድም ትንሽ በቃ ከሄድኩኝ ወገቤ እንዲ ነው ይሄ ሆዴ ተነፍቷል ከዛ በቃ ታውቁት እኔ መዳኒቱንም ምኑንም ትቼ ወጣልኩ ምንም በሞትኩ ጊዜ ልሙት በቃ ትቼ ቁጭ ምንም ሁሉንም እምነትም ታውቁ ኦርቶዶክስ ነኝ ሌላ አሁን ከዛ በኋላ አንድ ቀን ቸርች ልጄ ባለቤቷ በጌታ ነው ቤተሰቦቿ የባሏ ቤተሰቦች በጌታ ናቸው ከዛ ቻይናል ከፍታ ታያለች አሁን እኔ ሄጄ እስቲ ይሄንን የውልሽ የኛ ሰፈር ልጅ ጆሮም አፉም ተደፍኗል ከዛ ይው ይሄ ልጅ እንደዳነ ከሌኮ ዳነ የውልሽ እኔ ይዋልኝና ከፍታ ሳየችኝ ከዛ በኋላ እዛ ቴሌቪዥን ስር ተንበርክኬ ማልቀስ ጀመርኩ ምንም ሳላቅ ማለት ነው ተንበርክኬ አለቀስኩ ልጁ ስለዳነ ደስ አለኝ እንዲህም ያደናል እንዲህ ይዳናል እንዲያልኩ በቃ ቆረጠ ወስጤ በቃ ሂጂ ቸርች ሂጂ ነው የሚለኝ በቃ ከዛ በኋላ ዛሬ ልሄድልና እቀራለሁ ነገም ልሄድልና ይጎተተኛል እቀራለሁ እንደዛ ይያልኩኝ አሁን በግንቦት ወር ኃይለኛ ህመም ታመሙ ኃይለኛ ህመም በቃ ማይድና አይምሮዬን ሁሉ በቃ የሚያጨናንቅ ጉሮሯችንን እኔንም ልጄንም ጉሮሯችንን ያመናል ቲማቲም አልበላም ተጠነቀቃለሁ የሆነ ጫማ ከሸተተኝ ታመማለሁ ቱቦ ውስጥ ውሃ ካየሁ ሁላ አብያመኛል ወዲያው ታመምና ሐኪም ቤት ነው የሚሄደው እሷም ወዲያው ወደ ሆስፒታል ትሄዳለች ጉሮሯ ያማታል የሆነ ሽታ ከሸተተን ሁለታችንም አንድ አይነት ነው በቃ ጉሮሮ ህመም ከዛ በኋላ እንዴ በቃ እንዴም አለብዬ ከዛ ውስጥ ማመላለስ ጀመርኩኝ ዛሬ ሄጄ
እላለሁ ይከለክለኛል ዛሬ ሄዳል እከለክለኝ ከዛ በኋላ ቁርጥ አርጌ አሁን ሁሌ መናገር ጀመርኩኝ እኔ ጌታን እቀበላለሁ ይልኩ ዝም በሚየ መናገር ጀመርኩ ለተገኘው በቃ አማቴም ሁሉም እንዲህ ይያልኩ አወራለሁ ከዛ በድግብዬ ነሐሴ 27 እዚህ ቤት መጣው ጌታን ተቀበልኩ እግዚአብሔር ሰው በዘይ ጸለሁልኝ ከዛ በኋላ ምንም አያመኝም በቃ ተደብቄ ነው ቻይና ለማየው ተደብቄ ስብሰባ ሄዳለሁ ብዬ ነው ወደ ቸርች መመጣው እየተደበቅኩ ማለት ነው ለብዙ ጊዜ ከዛ እርፍ አለ በቃ ሰውነቴ ሁሉ እርፍ አለ ከውስጤ ማምቶ እኔ በማላቀው በቃ እልቅ አለ ያ ድንጋይ በቃ ደህና ሆንኩ ሰላም በቃ ደስታ ይሰማኛል እተኛለሁ ደስተኛ ሲሰማኛል እተኛለሁ ሆዴ ውስጥ እንዲሚንቀሳቀስ ነገር አለ ሚበር እሱ ሁሉ ጣፋ ከውስጤ እግዚአብሔር ሰው ጠላሁልኝ እዚህ ጋር ናሴ 27 ጌታን ተቀበል ጸሎት ተደረጋልኝ ተወኝ በቃ ህመም ሁሉ እስከዛሬ ምንም የሚያመኝ እንደምታውን ሽንቅጥዬ እሮጣለሁ እሰራለሁ ለብዙ አመት ስራ የለኝም ቁጭ ነው ቤት ውስጥ ዛሬ ስራ ሰጠኝ እግዚአብሔር ገና አምናለሁ እግዚአብሔርን ጌታን እቀበላለሁ እያልኩ ሳስብ ስራ ሰጠኝ ያንን ስራ እየሰራሁ እየገባለሁ እሮጣለሁ ጋራ ነው ምሮጣው ጋራ ላይ ነው ምሮጣው ምንም ህመም የለኝም ክብር ለሱ ይሁን ክብር ለጌታ ይሁን አመሰግናለሁ ምን አለ ወደ እግዚአብሔር ሄዳችሁ ብትድኑ አዳኝ እኔን አታውኝም እንዴት እንደዳንኩኝ እኔ እጄ እግሬ ምን እንደሚመስል አታውኝም ሆዴ የተነፋው እንደዳንኩ አታውኝም እላቸዋለሁ እና ቢሄ መተው እኔ እግዚአብሔር ፈውሷቸው አምጥቷቸው ወደዚህ ስርፋ መተው ቢፈወሱ በጣም ደስ ይለኛል በቃ ፈውስ ያለው እዚህ ነው የትም የለም ፈውስ ያለው ኢየሱስ ጋር ነው ፈውስ ያለው ኢየሱስ ጋር ብቻ ነው ሌላ የትም ጋራም ቢወጣ ምንም ቢመለክ የሚያድነው እሱ ብቻ ነው እሱ ብቻ ማዳኑን አወቅኩ በቃ አየሁ አሁን ለአመት እንደገና መጣለው ብዬ ለአመት የከለከለኝ አሁን ለቀቀ እንደገና ደግሞ በሁለት ማለት ነው በሁለት በሶስት መጥቼ ነበር ካቲስ ሶስት በሁለት እግዚአብሔር ሰው እኔ የሚያስለቅስ ነው ያለኝ ያስለቅሰኛል እግዚአብሔር ሰው ጸሎት ሲያረጉ ሮጬ ያያሁኝ ስራ እየሰራው ነበር ስራውን ተውኩና ነብዬ ኤርሚያስን እጅ በቲቪ እንደዚህ ነካው ከዛ ወደ ላይ ሊለኝ ታገለኝ ጩሂ አልቅሽ ጩሂ በቃ ልጮህ ምንም አልቀረኝም በቃ ቤት ውስጥ ብቻ ነው የምኖረው ልጮህ በቃ ከስንት ጊዜ በኋላ ተናንቆኝ ተወኝ በማግስቱ መጣው እዚህ በቃ ተፈወስኩ ማለት በማግስቱ መጣው በሶስት መጣው ነዛ ወጣሁ በቃ ሆዴ ውስጥ ያለው ድሮም አልቋል በቃ የለም እና ከዛ በኋላም ያው እግዚአብሔር ሰው እዚህ ይጸለህልኝ አጋንንቱ ያ አብሮኝ ያደገ የሚያስለቅሰኝ ወጣ ከውስጥ እና ቢሮ ተጸልፎልን ዳንኩ በቃ ሰላም ነኝ ከዛ ወዲህ መተኛው እንቅልፍ አይደለም በጣም ነው መተኛው እና ጌታ ይባረክ እኔ በጣም አመሰግነዋለሁ ወደዋለሁ አመሰግነዋለሁ ካለኝ አልነፍከውም እሱ ሲሰጠኝ እሱ የሰጠኝ ስራ አለኝ ከሱ እኔ በአመትም በስድስት ወርም ጌታ ይሄ ቴሌቪዥን ባይተላለፍ እኛም አናይም አንፈወስም ነበር በሱ ነው የተፈወስ ነው በሱ ነው ጌታ ይባረክ ምን ልለዋለሁ ሁሉም ሰው ወደዚህ እየመጣ ጌታን እያገኘ ቢፈወስ ደስ ይለኛል በጣም ነው ደስ የሚለኝ በጣም አመሰግነዋለሁ በቃ ጌታን በጣም ነው ማከብረው በጣም ነው ማመሰግነው በጂሰስ ቲቪ የሚድኑ ሰዎችን እያየው እያለቀስኩ ሁሌ አለቅሳለሁ በቃ ሁሌ እንዲ ከውጪ መጣው ስንቱን አይቼ አለቅሳለሁ በጣም በቃ ደስ ይለኛል እነሱ ሲያለቅሱኝ ማብሪ ያለቅስ ነበር በቃ ሁሌ እየተከታተልኩ አለቅስ ነበር እነሱን ፈውሷቸዋል
ሌሎችም መጣው እንዲሁ እንዲፈወሱ መልእክት ማስተላለፈ እንደኔ አይነቶች ከኔም ደሙ በዳዴ ሁሉ የሚሄዱ አሉ። እነሱ ሁሉ እየመጡ ቢፈወሱ ደስ ይለኛል። ጣም ነው ማመሰግን ጌታ ኢየሱስ ይባረክ።